ሰላም ጤና ይስጥልን እንደምን ቆያችሁ ውድ ተመልካቾቻችን ይህ የትዕይንተ ጤና መርሃ ግብራችን ነው እነሆ የዛሬው መርሃ ግብራችን አሁን ተጀምሯል የዛሬው ርዕሰ ጉዳያችን የሚሆነው የበዓል አከባበርና ጤና በሚል ርዕስ ነው የሚሆነው እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ከወዲሁ እንጋብዛለን እንግዶቻችን ጥራችንን አክብራችሁ ስለመጣችሁ እግዚአብሔር ያክብርልን እንግዶቻችንን ለማስተዋወቅ ያህል በኔ በግራ በኩል የሚገኘው ዶክተር ደምሴ ይርጋ ይባላል በሚኒሊክ ሆስፒታል የአእምሮ ህክምና ስፔሻሊስት ነው እንዲሁም በቀኝ የምትገኘው ቤተልሔም ላቀው ትባላለች የስነ ምግብ ባለሙያና ለሔም በተሰኘ የስነ ምግብ ማማከር አገልግሎት መስራችና ስራ አስኪያጅ ናት እንግዲህ ወደ ውይይታችን እንሄዳለን መልካም ቆይታ ይሁንልን የበዓል አከባበርና ጤናን በተመለከተ እንግዲህ ምናነሳቸው ነጥቦች ይኖሩናል በተለይ ደግሞ ስለ በዓል ለማክበር ስናስብ እንዴ ለሚኖሩ ለውጦች ምንድናቸው እንደመግቢያ ይሆነን ዘንድ መቼስ አንድ ነገር ለማክበር ለመስራት ስናስብ ሰውነታችን አእምሯችን ውስጥ የሚኖሩ ለውጦች ይኖራሉና ይሄ እነዛ ለውጦች ምንድናቸው በሚለው ብንጀምር ዶክተር ደምስ እዚህ ላይ ሐሳብ ሰጠን እሺ አመሰግናለሁ እንዴ ለሁላችንም በዓል ስንል ስለ በዓል ስናስብ አሁንታው የሆነ ስሜት የሚፈጠር ነገር ነው እንግዲህ አሁንታው የምንላቸው ይሄ ደስታ እርካታ ተስፋ የምንላቸው ስሜቶችን የሚፈጠር ነገር ነው በዓል ስንል ስለዚህ ለብዙዎቻችን እንግዲህ በዓል ለማክበር ስንዘጋጅ በተለይ ዝግጅቱ ጊዜ ላይ ይሄ አንቲስፔሽኑ ይሄ ተስፋው የምንጠብቀው ነገር በዓልን በሚመለከት ብዙ ጊዜ ያለው ይሄ አሁንታው የምንላቸው ስሜቶች ናቸው ቅድም እንዳለ ይሄ ደስታን ጨምሮ ማለት ነው ስለዚህ ደስታ ስንል እንግዲህ በብዙ ነገር ልንደሰት እንችላለን ደስታ ሰውነታችን ወይንም እኛ ይሄ ደስታ የሚለውን ስሜት ኤክስፒሪንስ ከማድረጋችን በፊት ከመሰማቱ በፊት ስለ መጀመሪያ ጥሩ የሆኑ ሐሳቦች ሊኖሩን ይገባል ወይንም የሚጀምረው ደስታ የሚለው ወይንም ፖዚቲቭ ወይንም አዎንታዊ የሚላቸው ስሜቶች ከመጣቸው በፊት አዎንታዊ የሆኑ ሐሳቦች አሉ ስለዚህ ስለ በዓል ስናስብ በዓል ከቤተሰብ ጋር መሰባሰብ ሊሆን ይችላል በዕለቱም እናከናውናቸው አንዳንድ ተግባራቶች አሉ ይሄ ከመግቡም ከመጠጡም ውጪ ሌሎች አክቲቪቲዎች አሉና እነዛን ስናስብ ስለ እነዛ አዎንታዊ የሆነ ሐሳብ ሲኖረን ስሜታችንም አዎንታዊ ይሆናል ስለዚህ ደስታን በሚመለከት እንግዲህ አእምሯችንስ ብዙ አንድ ወይንም የተለየ የራሱ የቻለ አካል የለም ይሄ ደስታን እንዲሰማን የሚያደርግ የተወሰነ ክፍል የለም ይሄ የብዙ ነገሮች ውህድ ነው የብዙ ኬሚካሎችም አሉ ኒውሮ ትራንስሚተር ምላቸው የነሱና የተለያዩ አእምሮ ክፍሎቻችን በጋራ በሚሰሩ ስራ ነው ይሄ ደስታ የሚለውን ስሜት የሚፈጥረው በተለይ ዶፓሚን የምንለው ኒውሮትራንስሚተር ወይም ኬሚካል አእምሯችን ነው ያለው በደስታ ጊዜ የበለጠ ይመረታል ስለዚህ በጣም ደስተኛ በሆነን ጊዜ በደንብ ይመረታል ወደ ተለያየ የአእምሯችን ክፍል ይሄዳል ያ ደግሞ የበለጠ እኛ ራሳችን ስሜቱን ኤክስፒሪንስ እንድናረገው ስሜቱ እንዲሰማን ያደርጋሉ ከዛ ውጪ ከደስታ ጋር ተያይዞ ይሄ ዘናይ ማለት ፈታይ ማለት ስሜትን የሚፈጥሩም የተለያዩ አእምሯችን ክፍሎች አሉ ስለዚህ በነዛ ምክንያት ደስታ እንዲሰማን ይሆናል ከዛ ውጪ ምናልባት በተቃራኒው ከባል ስሜት ጋር ያለው እንግዲህ ደስታ እንዳለ ሆኖ ለተወሰኑ ሰዎች ደግሞ ውጥረትም ጭንቀትም ድብርትም ይዞ ሊመጣ ይችላል ያው በተለያዩ ምክንያቶች ግልጽ የሆነው ምክንያት ምናልባት የገንዘብ ጋር ተያይዞ ያለው ወጪ በተለይ የጭንቀትና የውጥረት ስሜት ይዞ ሊመጣ ይችላል ዝግጅቱ ላይ እንደዚህ ነው የለቱ የባሉ ጊዜ ግን ብዙ ጊዜ በደስታ ነው እናሳልፈው እንግዲህ ደስታ ጥሩ ነው ሁላችንም ደስተኛ መሆን እንፈልጋለን ግን አንዳንዴ ከልክም ሊያልፍ ይችላል ደስታ ስሜቱ ላይ ሳይሆን በተለይ መደሰታችን የምንገልጽባቸው መንገዶች ምናልባት ከልክ ያለፈና ይሄ ጤናማ ያልሆኑ ነገሮች ሊኖሩ ይችላሉ ስለዚህ ከልክ በላይ መመገብ ከልክ በላይ መጠጣት ኢቭን ገንዘብ ራሱ ከልክ በላይ ወጪ ማድረግ ይሄ የደስታውን መጠን ወይንም ልክ አለማወቅና አለመስተካከል በዛ መነሻ ሊያጋጥሙን ይችላሉ መልካም እንግዲህ ዶክተር የሚኖሩት ለውጦች በዚህ መልኩ አየናቸው እኛ እንደ ባህላችን ደግሞ በብዛት እንግዲህ በዓል ስናከብር ብዙ ጊዜ እንግዲህ ያመጋገብ ሂደቱ በይበልጥ ገስፎ ይታያልና እንዳጠቃላይ እንደው የበዓል አከባበር መንገዳችን በጤናችን ላይ የሚኖረው ተጽዕኖ ምንድነው እዚህ ጋር ምናልባት ምናያቸው ይኖራሉ አንድ ሰው በመንፈሳዊ ሂደቱን ተከትሎ ሊያከብር ይችላል እንዲሁም ደግሞ ከዛም በተጨማሪ ደግሞ እንግዲህ የመንፈሳዊ አከባበሩ ያው ቤት ስንገባ
ከቤተሰብ ጋር ምናሳለፋቸው እንዲሁም ከጓደኞቻችን ጋር ምናሳለፋቸው ብዙዎቹ እንግዲህ ከምግብ ጋር የተያዙ ነገሮች ይኖራሉ። ስለዚህ እነዚህ ነገሮች ሚኖራቸው አወንታዊ እና አሉታዊ ተጽዕኖ በጤናችን ላይ ምን ይመስላል ሚለውን ቤተልሔም ብትነግሪን። እሺ፣ እንግዲህ አሁን በሁለት አሉታዊ እና አወንታዊ ተጽዕኖቸውን ስናይ ከምንመገባቸው ምግቦች ጋር የተገናኘ ነው ብለን እናስባለን። ስለዚህ ምግቡን ስንከፋፍላቸው ነው እንግዲህ ይሄኛውን ክፍልፋዮች መጠቀም የምንችለው። በዚህ መሰረት በአጠቃላይ ምግብ ለሰው ልጅ እንደ አንድ ግብአት ወይም ደግሞ እንድንንቀሳቀስ ከሚያደርጉ ነገሮች ውስጥ የምንመድበው ነው። ስለዚህ ወደ ሰውነታችን አስገብተን እንደ ፊውል ወይም ደግሞ እንደ ጉልበት የምንጠቀም ከሆነ የተስተካከለ ለሰውነታችን የሚመጥን ነገር እስካደረገን ድረስ ጥቅሙ ነው እንጂ ጉዳቱ ያን ያክል ላይሆን ይችላል ነው ዋና ሀሳቡ ማለት ነው። እንግዲህ በዓል ላይ ደግሞ ስናገናኘው ምንድን ነው አንድ ከምግብ ሰውነታችንን አጥግቦ ሆዳችንን ሞልቶና አስፈላጊውን ተግባር ከመፈጸም ማሻገር አብሮነትን የማስፋት ፍቅራችንን የምንገላለጽበት እንዲሁም ደግሞ ከቤተሰቦቻችን ጋር ወይም ከጓደኞቻችን ጋር ወይም አጠገቦቻችን ካሉ ሰዎች ጋር ያለንን ፍቅር የምንገላለጽበት አንደኛው መንገድ ነው። ስለዚህ በዛ መሰረት ጥሩ ጠቀሜታ አለው ብለን ማለት የምንችልበት ሁኔታ ይሆናል ማለት ነው። በዓል ላይ ችግሩ ትንሽ ምንድን ነው የሚጎላው? የምንመገበው ምግብ በእርግጥ ሰውነታችንን ሊጠቅም ይችላል ወይስ ወይም በዛ ሁኔታ መተግበር አለበት ወይ የሚለው ነው ማለት ነው። ለምሳሌ አዘውትረን የምንመገበው ምንድን ነው? በጣም ብዙ ቅባት የበዛቸው ምግቦች እንመገባለን። ከዛ ውጪ ደግሞ ረጅም ጊዜ ራሳችንን ከልክለን ከምግብ በሰዓትም በመጠንም ከቆየን በኋላ በአንዴ በብዛት መጠኑን ደግሞ ከፍ አድርገን እንመገባለን። ቅድም ደግሞ ዶክተርም እንደገለጸው ምግብ ብቻ አይደለም መጠጦችን የምንጠቀማለን ነው። እንግዲህ አሁን በተለይ በኛ እምነት አብዛኛውን ጊዜ ጾማችን ስናከናውን ከእንስሳት ተዋጽኦች እንዲሁም ደግሞ ለመፈጨት ሰውነታችን ረጅም ጊዜ ከሚወስዳቸው ምግቦች እንቆጠባለን። ለምሳሌ ቅባት ይዘት ያላቸውና ስጋ ያላቸው ምግቦች ማለት ነው። እነዚህን ምግቦች ወዲያውኑ ሳናለማመድ ጨጓራችን ወይም ሰውነታችንን ወዲያውኑ እነዚህን ምግቦች የመቀበል ሂደቱ በተለይ ደግሞ ከመፈጨት ሂደት ጋር በተገናኘ ትንሽ አዳጋች ሊሆን ይችላል ማለት ነው። ከዛ ውጪ አንዳንዴ አጽዋማቶችን ስንፈታ ሌሊት የምንፈታባቸው ሁኔታዎች ይኖራሉ እና ልክ ከዛ እንደመጣን ያው ደስታውንም ለመጋራት ከሰዎች ጋር ያለውንም ሰዓት ደግሞ በደስታ ለማለፍ ወይም ለመሸጋገርም እንዲረዳን ምግቡ ላይ እናተኩርና ሳናስበው በጨዋታ በመጠመድ ወይ በመሳሰሉት ነገሮች በጣም ብዙ እንበላና ወዲያው ደግሞ ድካሙም ስለሚኖር ከቅዳሴም ከመሳሰሉት ነገሮች ስለምንመለስ ወዲያው ደግሞ እንተኛበታለን። ይሄኛው ደግሞ ሌላኛው ችግር ነው ማለት ነው። ለምንድን ነው ይሄ የሚሆነው? አንደኛ ምግቦቹ በተፈጥሯቸው የመፈጨት ሂደቱ ትንሽ እየረዘም ይላል። ከአራት እስከ ስድስት ሰዓት ሊፈጅ ይችላል ሰውነታችን ከጨጓራችን ውስጥ የመፈጨት ሂደቱን ጨርሶ ለመውጣት እንዲረዳው ማለት ነው። ስለዚህ በዚህ መካከል ላይ ካልተከናወነና በስተክክል መተኛት ካልቻለን ወይም ደግሞ ግዴታ መተኛት ካለብን ይሄ የመፈጨት ሂደቱን ትንሽ ሊያስቸግር ይችላል እና በዛ ምክንያትም ጠዋት ብዙ ሰው አስተውሎ ሊሆን ይችላል ደረት አካባቢ ላይ የማቃጠል፣ የማቃር፣ በአፍንጫ አንዳንድ ጊዜ ቅባት የመምጣት የመሳሰሉት ነገሮች ሊከሰቱ ይችላሉ ማለት ነው። እነዚህ እንግዲህ መጥፎ ሂደታቸው ሊሆን ይችላል። ከዚሁ ጋር በተገናኘ ይህን ከልክ በላይም እነዚህ መጠጦችን መጠቀም የመሳሰሉት አንዳንዴ ምን ይባላል በተለምዶ መፈጨት እንዲችል ነው ይባላል። ያው በሱ ሰበብ ነው የሚጀመረው ነው። ከዛ ግን ከመፈጨት ከሚያስፈልገው በላይም ደግሞ እየሄደን እንሄድን ይቀጥልና ላላስፈላጊ ወጪ እንዲሁም ደግሞ የሰውነት ለውጦች ላይ ደግሞ ልንጋለጥ እንችላለን ማለት ነው። እንግዲህ እነዚህ ተጽዕኖቻቸው ሆነው ሳለ ጥሩ ደግሞ ጠቃሚ ነገሩ ደግሞ ምንድን ነው? ምግብ በመብላት ሰበብ ሁሉም ሰው ይገናኛል። ቤት ውስጥ ያለ ሰው በተቻለ አቅም እንደውም አሁን እየቀዘቀዘ መጣ እንጂ በድሮ ጊዜ እንደውም በደንብ ሰዎች ተሰባስበው ተጠራርተው አንድ ክብ ነገር ላይ ተሰብስበው የመብላት የመጎራረስ ሂደቶችን የምንቀያየርበት ሁኔታ ነው። ጽሁፉ ትዝ አይለኝም ወይም በእርግጥ ማን እንደነገረኝ ትዝ ባይለኝም ግን ይሄ የምንበላበት ሂደት ላይ ለምሳሌ ክብ መሆኑ በመሶብ ነው አይደለ? እኛ የለመድነው በመሶብ ነው የምንበላው እና ይሄ ያለማቋረጥ የሚሰጥን ፍቅርን ከመግለጽ ጋር የተገናኘ ክብ የእሱ ሪፕሬዘንታቲቭ ነው ወይም ደግሞ እሱን ይገልጻል እና በትሪ መብላታችን አንድ ላይ መብላታችን ይሄኛውን ጥቅም ደግሞ ያጎላል ማለት ነው። ይሄ የመጎራረስ ከኔ
ለላንተ ይሄኛውን ወሰድ ወይም ላንቺ ይሄኛውን ወሰጂ ብለን ደሞ የማቀበል ሂደቱም ደሞ ሳይኮሎጂካሊ እንግዲህ ዶክተር በደንብ የሚገልጹት ይሆናል ግን ምንሰጠው ወይም ደሞ ምናቀብለው ፍቅር እንዲኖር ያደርጋል ማለት ነው። ዝም ብለን ለጨዋታ ብቻ ልንሰበሰብ እንችላለን ግን ነገሩ በደንብ እንዲደምቅ ደሞ በብዛት የለመድነውም ሂደት ምግብ የመሳሰሉት ነገሮች ሲሰበሰቡ እንደ መሰብሰቢያ መንገዶች ይሆኑናል ማለት ነው። ሁለተኛ ከዛ ውጪ ትንሽ እዚህ ላይ ሊያስቸግረን የሚችለው በብዛት አብረን በህብረት መብላታችን እያንዳንዳችን የምንበላውን መጠን አለማወቃችን ላይ ትንሽ ሊያጋልጠን ይችላል። ስለዚህ በመጠናችን ለማድረግ ወይም ደግሞ ለራሳችን እዛችሁ ትሪ ላይ ወይም እዛው መሶብ ላይ ባውንደሪ ላይን በመስራት ከዛች እሱ ምንድነው የሚጠቅመን ቅድም ያነሳነውን ችግር እንዳያስከትለው በበዓል ጊዜ በደስታው ምክንያት ሳናስበው ብዙ መጠን እንበላለን ብለናልና ጨዋታው ሲበዛ ምን ያክል እንደምንወስድና መጠናችን ምን ያክል እንደሆነ ሰላማና ቀሱ ትንሽ ሊያስቸግረን ይችላል ግን መሰብሰቡና በበዓል አንድ ጊዜ አንድ ላይ በልቶ እነዚህን ፍቅሮች መቀየር መቻሉ ደግሞ ትልቅ የበዓል አንድምታ ነው ብዬ አስባለሁ። መልካም እንግዲህ በተለይም በእርግጥ እንዳነሳሽው ነው የአብሮነቱ በጋራ መብላቱ የቤተሰባዊ ፍቅርን ይጨምራል መተሳሰቡንም ይጨምራል። እንግዲህ ብዙዎቹ ጉዳቶች ሊሆኑ የሚችሉት ወይ ከመጠን ጋር አለመያያዝ እና ተገቢ ያልሆኑ ነገሮች እዛ ላይ መካተት ናቸው። ዶክተር እንግዲህ እዚህ ላይ እንድትጨምርልን የምንፈልገው ምንድን ነው? በተለይ እንግዲህ ከምግብ ጋር አብሮ የምንጠቀማቸው የመጠጥ ሁኔታዎች ይኖራሉ። በተለይ እንግዲህ ለህፃናት ወይ ጣፋጭ ነገሮች ሊሆኑ ይችላሉ። ለአዋቂው ደግሞ እንግዲህ አልኮልነት ይዘት ያለውም ነገር ይኖራል እና ብዙ ጊዜ ደግሞ እንግዲህ እኛ እንደ ኦርቶዶክሳውያን እምነታችን ብዙ በዓሎች ጾምን ተከትሎ የሚመጡ ናቸው እና ጾም ላይ ደግሞ እንግዲህ የምንታቀባቸው ነገሮች ይኖራሉ። የበዓል አከባበር ሂደት ላይ እንግዲህ የተሆናቸውን ነገሮች አንዳንዴ ወይ ካለመገንዘብም መጠኑንም ከማለፍ ጋር የተያያዘ ነገሮች ይኖራሉ። እነዚህ ነገሮች እንዲህ መሆናቸው የሚያሳድሩት ተጽዕኖ ምንድን ነው? እንዲሁም ደግሞ እንግዲህ በጋራ መብላት ቤተሰብ እንደዚህ መተሳሰቡ የሚኖረን በተለይ ደግሞ ለአእምሯዊ ጤናችን የሚኖረው ጥቅም ምንድን ነው የሚለው ላይ ሀሳብ ብትሰጠን ጥሩ። ስለዚህ በዓል ስናከብር ሁለት መሰረታዊ ነገሮች ትኩረት መደረግ አለባቸው። የመጀመሪያው ነገር ለምንድን ነው የሚከበረው? የበዓሉ መሰረታዊ ምክንያት ምንድን ነው? ምንድን ነው እያከበርን ያለ ነው? ስለዚህ አሁን መጪው የልደት በዓል ነው። ስለዚህ ኢየሱስ ክርስቶስን የልደት በዓል ነው እያከበርን ያለ ነው። ስለዚህ ሌሎች ነገሮች ውስጥ ከመግባታችን በፊት መጀመሪያ ግንዛቤ ውስጥ መክተት ያለብን ማወቅም ያለብን ነገር ለምንድን ነው በዓሉን የምናከብረው? ስለዚህ በዓሉ ለምንድን የምናከብር ከገባን የምናከብርበት መንገድም ይሄ የበዓሉን ምክንያት ዋጋ የሚሰጥ እና ትርጉም ያለው ነገር ይሆናል ማለት ነው። ስለዚህ የኢየሱስ ክርስቶስ መወለድ ለእኛ ለነፍስ ድህነታችን መሰረት ነው። ስለዚህ ያን እያሰብን ከሆነም በዓሉን የምናከብረው የምናሳልፍበትን መንገድ ስለዚህ ለሰዎች መልካም ነገር በማድረግ ራሳችንም ጤናማ በሆኑ መንገዶች በመደሰት ልናከብረው እንችላለን። ግን ምንድን ነው ብዙ ጊዜ እነዚህ ሁለት መሰረት ነገሮች እንተውና ሞር ወደ ስጋዊ ነገር ላይ ትኩረት እናደርጋለን። ቅድም ቤት ላይ የምናነሳቸው መብላት መጠጣቱ ላይ የበለጠ ትኩረት እናደርጋለን። ስለዚህ ብዙ ጊዜም የሚጋጨውም በዛ ነው። ስለዚህ የኢየሱስ ክርስቶስን የልደት በዓል ቤተ ክርስቲያን በቅዳሴ ማሳለፍ ይሻላል ወይስ ደግሞ ሌላ ቦታ እየጠጣን እየጨፈርን ነው ማሳለፍ ያለብን? የሚያገናኘው ነገር አለው? የትኛው ነው ትርጉም ያለው? የትኛው ነው ዋጋ የሚያሰጠው የሚለውን መለየቱ ጥሩ ነው። በተለይ ከመጠጥ ጋር ይሄ ከአእምሮ ጤና ችግር ጋርም ስለሚገናኝ እንዳልሽ ነው። በጾም ጊዜ ብዙ ሰው ከመጠጥም ይርቃል፣ ከስጋም ከሌሎች ነገሮችም አብሮ ከመጠጥም ከአልኮል መጠጦች በተለይ ይርቃል ና ብዙ ሰው የሚፎርሽበት ጊዜ ነው ይሄ። ልክ በዓሉ ሲመጣ ረጅም ጊዜ ከነዛ ነገሮች የራቀም ሰውም ተመልሶ ወደ ነበረበት ይሄ ጤናማ ያልሆነ ባልሆነ መልኩ አልኮል መጠጦችን መጠቀም ያዘወትራል። ለምሳሌ በተለይ የጾም ወቅቶችን እኛም በሕክምና በኩል የምንጠቀምበት አንደኛው መንገድ ምንድን ነው? ሰዎችን ከእንደዚህ ይሄ ከሱስ በተለይ ከመጠጥ ሱስ እንዲርቁ ከሌሎች ነገሮች እንዲርቁ ጥሩ መነሳሻ ይሆናሉ። እዚህ በጾም ወቅት ከምግብም ይሄ ከቅባት ካላቸው ምግቦችም አብሮ ከሱስ ካላቸው መጠጥም፣ ሲጋርም ከሌሎች ነገሮች እንዲርቁ ማበረታቻ ይሆናል። ይሄ መንፈሳዊ እገዛም ስላለው ማለት ነው። ያን ጊዜ ይርቁና አንዳንዶቹ እንደ ሽልማት የሚቆጥሩታል። 40 ቀን ሳልጠጣ ስለቆየው ስለዚህ ይሄን ማክበር ያለብኝ የጠጣው ነው በሚል በተሳሳተ ግንዛቤም ተመልሶ ወደ ነበሩበት ይሄ አዘቅት ወደ ነበሩበት ችግር የሚገቡበት አጋጣሚ በጣም የተደጋገመ ነው።
በተለይ እንደዚህ ረጅም ጊዜ ከጾሙ በኋላ ሰዎች እንደዚህ አይነት ተመልሶ ወደ ነበሩበት መሳሳት ወይንም ወደ ነበሩበት ችግር የመግባት ነገር የተለመደ ነው። ስለዚህ ዋናው ነገር አለመሳሳት ላይ አይደለም ትኩረት የምናደርገው። እነዚህ አጋጣሚዎች መሳሳቶች ሊፈጠሩ ይችላሉ፣ ግን ሰዎች ከነዛ ስህተቶች መማር ማምለጥ ይኖርባቸዋል፣ መነሳት ይኖርባቸዋል። እና በዓልን ስናከብር ቅድም እንዳልነው ይሄ ትኩረት የምናደርገው ትርጉሙና የበዓሉ የምናከብርበት ትርጉሙና ዋጋ የሚያሰጠው ነገር የት ነው ካልን ከእንደዚህ አላስፈላጊ ነገሮች የመራቅ እድላችን ሰፋ ይላል። ስለዚህ ሁሌም በዓል ስናከብር ትኩረት እነዚህ ላይ ትኩረት እንድናደርግ ይመከራል። ቤተሰባዊነት የበዓል ዋናው አይ ቲንክ ምስሉ የሚታየውም ነገር ስለ በዓል ስናወራ ከቤተሰብ ጋር አብሮ የምናሳልፈው ጊዜ ቤተሰባዊነት ነው። እና ግልጽ ነው ከቤተሰብ ጋር በምናከብርበት ጊዜ ከምንወዳቸው አብረውን ካሉ ሰዎች ጋር በምናከብርበት ጊዜ ጥሩ የሆነ ስሜት ይፈጥራል። ከአእምሮ ጤናም ከአካላዊ ጤናም አንጻር ብዙ ፕሮቴክቲቭ የሆኑ ከችግር ተጋላጭነት የሚያድኑ ብዙ ነገሮች አሉ። ከነዛ ውስጥ አንዱ አብሮነትን ይፈጥራል። ቅድም እንደተባለው ይሄ ቱጌዘርነስ አብሮ የመሆንን ነገር በደስታ ጊዜ በተለይ በእንደዚህ አይነት አጋጣሚዎች በደስታም ስለሆነ የምንሰባሰበው ስሜቱ ጥሩ ነው። ከዛ ባለፈ ጥሩ ትውስታዎችን ለመፍጠር ልምዶችን፣ ባህሎችን ለማዳበር በጣም ይረዳል። በተለይ ከቤተሰብ ጋር የምናሳልፍበት ጊዜ ለምሳሌ አሁን ለምሳሌ አንዳንድ አዳዲስ ባለትዳሮች ለምሳሌ የበዓሉን ቀን ጠዋቱን አንደኛው የሚስት ቤተሰብ ጋር ከተካሄደ ከሰዓቱን የባል ቤተሰብ ጋር ይባላል አይደል? ልክ እንደዚህ አይነት ልምዶችን ልክ እንደዚህ አይነት ባህሎችን ዲቨሎፕ ለማድረግ ለመፍጠር የነበሩትን ልምዶችም ለማስቀጠል በተለይ ከቤተሰባዊነቱ በጣም አስፈላጊ ነው። ከዛ ውጪ በዓልን ስናስብ ሁሌ ጥሩ ስሜት እንዲሰማን የሚያደርጉ ትውስታዎችን እንፈጥራለን። በፎቶዎችም በቪዲዮዎችም በራሳችንም ትውስታዎችን በዓልን ከቤተሰብ ጋር ሰብስበን በምናሳልፍበት ጊዜ ጥሩ የሆኑ ትውስታዎች ስለሚኖሩ እና የበዓልንም ስሜት ገዘፍ ያለ ጥሩ ይሄ ጥሩን ስሜት ገዘፍ አድርጎ የሚያሳየንም ከቤተሰብ ጋር ስናከብር ስለሆነ የበለጠ ጠቀሜታ አለው። ከቤተሰብ ጋር ስናሳ በዓልን በምናከብርበት ጊዜ እንግዲህ ዋናውንም እንግዲህ የበዓሉንም ምክንያቱንም አውቀ ነው እንግዲህ አሁን ለምሳሌ የጾመ ነቢያትን ስናከብር እንግዲህ የቻለ ማህሌቱንም ቅዳሴውንም አሳልፎ ከቤተ ክርስቲያን ሲመለስ ያው ቤተሰብ ቤት ካለው ጋር፣ ያልቻለ ደግሞ ያው ጠዋት እለት ሁለት እንግዲህ ጾሙን መፍታት አለና ጾሙን በምንፈታበት ሁኔታ እንግዲህ የምንመገባቸው ምግቦች ይኖራሉ። እንዶ ቀድመሽ ቤቲ በእርግጥ ያነሳሽዋለ የበዓል ቀን የምንመገባቸው የምግብ ይዘቶች ብዙዎቹ ቅባትነት ያላቸው እንደሆኑ ያጠቀሽልናለ። በስፋት ግን እንድታነሽልን እንግዲህ እነዚህ የምግብ አይነቶች ባህሪያቸው፣ ይዘታቸው፣ የሚኖራቸው ጥቅም በእርግጥ ያ ሁሉም ነገር የሚጎዳ አይሆንምና ጥቅማቸው ምንድን ነው? ከሆነስ ደግሞ እንግዲህ ጥቅሙን እንድናገኝ የሽግግሩ ሁኔታ እንዴት መሆን አለበት የሚለውን ሀሳብ ብታነሽልን። ጥሩ። እንግዲህ አሁን በዝርዝር ብንገባባቸው ጥሩ ነው። ስለዚህ ምን አይነት ቅባትነት ያላቸው ምግቦች ለምሳሌ ብዙ ጊዜ የምንጠቀሙ ለምሳሌ ዶሮ ይሆናል ወይ ጥብስ ይሆናል። እነዚህ ባህላዊ የአበሻ ምግቦች የምንላቸው ነገሮች ሊሆኑ ይችላሉ። እንግዲህ እነዚህን አሁን የጠቀስኳቸውን እንኳን ባይሆኑ ቤት ያፈራውን ምግብ ላይ ቢሆን በዓልን በማስመልከት በተለምዶ ቅባት እንጨምራለን። ለምሳሌ ቅቤ በደንብ እንጨምራለን ወይ ደግሞ ችክን ያለ ወጥ በሚል ፍሬዝ ወይም ቃል በመጠቀም ብዙ ሰዓት የበሰለ ዘይቱ በጣም የበዛበት ምግቦችን እንጠቀማለን። አዘውትረን እነሱን እንወስዳለን። በተጓዳኝ ደግሞ ሌላ ጥሬ ነገሮችን ደግሞ እንመገባለን። ለምሳሌ ቁርጥ የመሳሰሉት ነገሮች ማለት ነው። ስለዚህ መጀመሪያ የቅባቱን ችግር እንየው። ቅባት በተፈጥሮ ሰውነታችን ያው ሁሉም ነገር ሲፈጠር ለእኛ እንዲጠቅሙ ተደርጎ ነው አይደል የተፈጠረው። እና ቅባትም ሰውነታችን ያስፈልገዋል፣ ምንም ጥያቄ የለውም። ግን እነዚህ ለምሳሌ ከእንስሳት ተዋጽኦ የምናገኛቸው ቅባቶች ሰውነታችን በብዛት ከማይፈልጓቸው ወይም ደግሞ አዘውትረን መጠቀም ከሌሉብን ምግቦች ውስጥ ይመደባል። ብዙ ጊዜ የሚመረጠው ከአትክልት የሚገኙ የቅባት አይነቶችን እንድንጠቀም ነው፣ ሰውነታችን እንዲጠቀምበት። ግን ያው የበዓል ጊዜ ደግሞ ሲሆን ቅቤ ነው የምንጠቀመው፣ ያው ከእንስሳት ተዋጽኦ ነው ማለት ነው። ይሄ ምንድን ነው? ቅቤ በቅቤነቱ ከሚያመጣው ተጓዳኝ ችግር ውጪ ከመብዛቱም ውጪ ምንድን ነው
የመፈጨት ሂደቱ ትንሽ ይረዘም ይላል እና በዛ ምክንያት በተለይ ጾመን ከመጣን በኋላ በጣም ብዛት ያለው የቅባት መጠን ያለውን ምግብ ስንመገብ የመፈጨት ሂደቱ ስለሚያስቸግር ቀድም እንዳልነው በአፍንጫ መምጣት የማቃጠል የማቃር የመሳሰሉት ነገሮችን ሊያስከስት ይችላል። ስለዚህ እንዴት ማድረግ አለብን የሚለውን እዚሁ ላይ እንጨርሰው። እንዴት ነው ወደዛ ምንሽጋገሩ ወይ ምንድነው ዘይት ምግቦችን የምንመገበው? በስንት ጊዜ አንዴ ልንመገበው የምንችለው ነገር ስለሚሆን ቅባት መጠኑን መቀነስ ወዲያው እንግዲህ ጾሙ አንዴ ጾም ከተፈታ በኋላ ወዲያው ጾም አንገባም ብዙ ጊዜ በተለመደውና ስለዚህ ምንድነው ማድረግ የምንችለው? ትንሽ ያድርገን ለዛሽ ሰዓት ላይ የቅባት መጠኑን መቆጠብ መቀነስ መቻል። ከዛ በኋላ ቀስ ያለን ሰውነታችን እየተላመደ ሲመጣ በሁለተኛው በሶስተኛው በአራተኛው ቀን ትንሽ ከዛ መጠን ከፍ ያለ ነገር ማድረግ እንችላለን ማለት ነው። ትንሽ ስል ያው ትንሽ ሪላቲቭ ነው አይደለ ቃሉ። ስለዚህ አንጻራዊ ስለሆነ ምንድን ማድረግ እንችላለን? አንድ ሾርባ ማንኪያ ሁለት ሾርባ ማንኪያ የምታክል በአንድ ግለሰብ ለአንድ ጊዜ ለሚመገበው ምግብ ለማድረግ መሞከር ማለት ነው። ከዛ እንደ አስፈላጊነቱ እየተጨመረ ሊሄድ ይችላል። ቅድም ያነሳነውን ምግብ የደስታ መግለጫነቱን እንዳያሳጣን በሚል ይህ ከምን ጋር ይገናኛል? አንዳንድ ክብደት በመቀነስ ሁኔታ ላይ ወይም ደግሞ ሳይኮሎጂካሊ በጣም ወፍራም ነን ብለው የሚያስቡ ሰዎች የበዓልን አከባበር ከዚህ ጋር በተገናኘ በመፍራት በደንብ እንዳያከብሩት ይሆናል። ስለዚህ ከመጠን በላይ የመመገብ ያለባቸው ምግብ ይቀንሱትና ከበዓሉና ከምግቡ ጋር ማግኘት ያለባቸው ደስታ ሳያገኙት ቀርተው ላልተፈለገ ሌላ የጭንቀት ወይም ደግሞ የዲፕሬሽን ፕሮብለም ሊጋለጡ ይችላሉ ማለት ነው። ስለዚህ እሱን ለመከላከል ቀጥሎ ደግሞ የእንስሳት ተዋጽኦ ምግቦችን የምንመገበው ነው። ፕሮቲን የምንላቸው ማለት ነው። የስጋ ተዋጽኦዎችን የምንመገባቸው ምግቦች ወይም ደግሞ አይብ የመሳሰሉትን ነገሮች ስንወስድ ነው። እንግዲህ ይሄኛውም ትንሽ ለመፈጨት ጊዜ ይፈልጋል። አበሳሰላችን መብሰል ካለባቸው ምግቦች ውስጥ የሚመደብ ነው። የፕሮቲን ይዘት ያላቸው በተለይ የእንስሳት ተዋጽኦዎች ምግቦች ማለት ነው መብሰል አለባቸው። ከበሰሉም በኋላ በመጠናቸው መመገብ መቻል አለብን ነው። በእኛ አጽዋማት ደግሞ ትንሽ ለረጅም ጊዜ ከነዚህ ምግቦችም ራሳችንን ስለምንቆጥብ ከዛ በኋላ በመናገኝበት ጊዜ ራሳችን ሪከቨር ለማድረግ ወይም ደግሞ ከጾሙ ከዛ በኋላ ሰውነታችን ራሱን የመገንባት ሂደቱን እንዲያፋጥን ወይም ደግሞ እንዲረዳው ስለሚጠቅሙ እነዚህን መመገብ መቻል ጥሩ ነው ማለት ነው። ይሄም ከተገኘ ነው። ካልተገኘ ይሄን ያክል አጽንኦት ተሰጥቶ ይሄ ካልሆነ የሚባልበት ነገር አይደለም ለማለት ነው። ከዛ በኋላ ደግሞ የመፈጨት ሂደት የእንስሳት ተዋጽኦዎችን ከተመገቡን በኋላ ደግሞ ማን መገበው ደግሞ ምግብ አለ። ለምሳሌ የአትክልትና ፍራፍሬ ይሄ እንደ ልምድ አውጥተነዋል። በቃ ጾም ጊዜ ብቻ የምንበላው ከዛ ልክ ሲፈሰክ በፍጹም የማይሆን ነገር እንደምንም ብለን ጎመን በስጋ ለመብላት እንሞክራለን አንዳንድ ሰው ጋር። ከዛ ውጪ ግን አይተገበርም። ግን እንደውም እነዚህ ምግቦች መኖራቸው ቅድም ያነሳናቸውን በብዛትም በአይነትም የተለያየ ምግብ ከመብላታችንና ያለመፈጨት ሂደቱን ከማጉለቱ የተነሳ ይህን ምግብ እንደውም ብንመገብ የመቀነስ ሂደቱ በጣም ጥሩ ይሆናል። ስለዚህ በተቻለን አቅም በጎን ፍራፍሬዎችንም እንዲሁም ደግሞ አትክልቶችን ለማድረግ መሞከር እንደው በዓሉን ድባቡን ለማጥፋት ሳይሆን ብዙ ሰው እንደሚለው እንደውም ጥሩ ሞገስ እንዲኖረው ስለሚያደርግ ማለት ነው። ከዛ ውጪ አዘወትረን የምንጠቀመው ምንድን ነው? ጣፋጭ ነገሮችን ደግሞ ይሆናል። እንደ ኬክ ያሉ ቸኮሌት የመሳሰሉት በተለይ ደግሞ እንደዚህ የገና በዓል ጊዜ ሲሆን ብዙ ሰዎች ከሚያደርጓቸው ተግባራቶች ውስጥ አንዱ ጣፋጭ ምግቦችን ጣፋጭ ነገሮችን መቀያየር ናቸው እና ደግሞ ጣፋጭ መጠጦችንም መጠቀም ማለት ነው። እነዚህ ምን ያመጣሉ? ወዲያው እርቦን ወዲያው ስንመገብ አንደኛ የኢንሱሊን መጠናችንን በጣም ከፍ ያደርጉታል። ጾም ስንፈታ በአንዴ በኩኪስ መፍታት ማለት ነው አስፈላጊም አይደለም፣ ሌሎች ምግቦችን መጠቀም ስለምንችል። ከዛ ውጪ ደግሞ ከአለ አግባብ የመጠቀም ሁኔታ ይሆንና በተለይ ህጻናት ላይ የመቅበዝበዝ ነገርን ያሳያሉ፣ ማቅለሽለሽ ያሳያሉ። ሌሎች ምግቦችን እንዳንመገብ ደግሞ ይዘጋናሉ። ይሄ ሳታይቲ የሚባል አለ፣ የጥጋብ ስሜትን የመፍጠር ሂደት። በተፈጥሯቸው ምግቦቹ እንደዛ ናቸው። ስለዚህ የጥጋብ ስሜትን ስለሚፈጥሩ እንደፈለግ ነው እንዳሰብ ነው ጭንቅላታችን ውስጥ እንደሳለው ምግቦችን ተመግበን ደስ ብሎን እንዳናልፍ ያደርጋል። ብዙ እንደውም የብዙ ሰዎች ጥያቄ በዓል እኮ አይበላም ይላሉ። በሁለት ምክንያት ነው። አንደኛ በምናደርጋቸው ልምዶች፣ ሁለተኛ በምንጠቀማቸው የምግብ አይነቶች። ያነሳናቸው የምግብ አይነቶች ስጋ ነክ የሚሆኑ ቅባት ነክነት ያላቸው ምግቦች ቢሆኑ እነዚህ የመጥገብ ስሜት ቶሎ የጥጋብ ስሜትና ጠግመን ደግሞ የመቆየት
ሂደታቸውም ከፍተኛ ስለሆኑ በዛ ምክንያት ነው ማለት ነው። ከዛ ውጪ ምን አይነት ልምዶች ማድረግ አለብን? እንቅስቃሴ ለምሳሌ ለማድረግ መሞከር የመፈጨት ሂደቱን እንዲረዳን ነው ማለት ነው። ሁለተኛ ቀጥ ብለን ተቀምጠን የመመገብ ስነ ስርዓትን ማከናወን፣ ማጎንበስ፣ ተጣሞ መብላት፣ ተኝቶ መብላት የመሳሰሉትን ነገሮች አለማድረግ። ከዛ ውጪ ቅድም ያነሳናቸውን ጣፋጭ ነገሮችን አስቀድሞ አለመውሰድ ወይም ደግሞ በትንሹ በመጠኑ መውሰድ፣ በተለይ ለልጆች ባይወሰዱም ይመረጣል። ከዛ ቅድም ያነሳ ነው የጥሬ ምግቦችን አመጋገብ ነው። ለምሳሌ ጥሬ ቁርጥ ስጋዎች እንበላለን፣ ለምዷል ብዙ ሰው በዓል ሲመጣ ብዙ እንደ ልምድ ሆኖ በቃ እንደዚህ እንበላለን ማለት ተጀምሯል። እና ምንድን ነው ቅድም እንዳልነው ይሄ የደስታ አንድምታን እንዲያጣ ሳይሆን ግን አሁን ባለው ሁኔታ ከየት እነዚህ የስጋ ምርቶች እንደሚመጡ ስለማናቅ በጥሬ መመገባችን ችግሩ እሱ ጋር ነው። ንጽህናቸው ያልተጠበቁ ምግቦች ሊሆኑ ይችላሉ፣ ወይም ደግሞ የስጋ ሶርሶች ሊሆኑ ይችላሉ። በዚህ ምክንያት ላልተፈለገ የሆድ ቁርጠትና የመሳሰሉት ከጥሬ ምግብ ጋር በተገናኘ ባክቴሪያል ኮንታሚኔሽን የሚመጡ ችግሮች ላይ እንጋለጥና ከበዓሉ ቀጥሎ ያሉትን ቀናቶች በህመም የምናሳልፍበት ይሆናል። ና እሱ እንዳይከሰት ንጽህናው የተጠበቀ መሆን አለበት። የእርድ ሂደቱን ማወቅ ያለብን ቢቻል በጥሬ ባይበላ ከጥሬ ነጻ ብንሆን ና የበሰሉ በደንብ በስሎ የተዘጋጁ የስጋ ምግቦች መመገብ ብንችል ጥሩ ይሆናል ማለት ነው። ሌላ ጣፋጭ ነገሮች ላይ ትንሽ መጥቀስ የምፈልገው የህጻናትን ትንሽ ዳሰስ ለማድረግ ሞክሬ ነበር። ና ህጻናት ያስለመድናቸውን ነገሮች ነው የሚጠይቁን ተመልሶ፣ የእኛ ነጸብራቆች ናቸው። እና ሁልጊዜ ጣፋጭ ነገሮችን ካስለመድናቸው ደስታን ከነዚህ ጣፋጭ ነገሮች ጋር ሪሌት የማድረግ ሁኔታ አለ። እና በዓል፣ ደስታ የመሳሰሉት ነገሮች ሲመጡ እንደ ሽልማት ቆጥረውት እነዚህን ነገሮች ወላጆች እንዲያመጡ ሊገፋፏቸው ይችላሉ። ስለዚህ ይህንን መግታት መቻል አለብን። ለበዓሉም ብቻ ሳይሆን እንዲሁ በኑሯችን ላይ ልናስተካክላቸው ከሚገቡት ነገሮች ውስጥ ነው ማለት ነው። የበዓል ቀን ብቻ አይበሉም ወይም አትመገቡም፣ ወይ ደግሞ በተቃራኒው በዓል ስለሆነ ብሉ ብሎ መስጠት እነዚህን ልጆች ጣፋጭና ደስታን እንዲያቀራረቡ እንዲያቆራኙት ያደርግና ለቀጣይ ህይወታቸው ትንሽ አስቸጋሪ ሊሆን ይችላል ማለት ነው። በዛ ፋንታ ኦፍኮርስ አንዳንድ ወላጆች ሊቸገሩ ይችላሉ፣ ኦልሬዲ ያስለመዱ ሰዎች ሊኖሩ ይችላሉ። በምን ግን ማስተካከል ይቻላል? በተፈጥሯዊ በሆኑ ፕሮዳክቶች ወይም ደግሞ ለምሳሌ ብርቱካን ጭማቂ ሊሆን ይችላል፣ ብርቱካን ራሱን ሊሆን ይችላል፣ ወይ ደግሞ ይሄ ሽልማቱን ጣፋጭ ነገር ለምሳሌ ኬክ ወይ አይስክሪም ምናምን የመሳሰሉት ነገሮች እንሰጣለን በሚል ፋንታ እንቅስቃሴ የተሞላባቸው ተግባራቶች ለምሳሌ ኳስ መጫወት እንችላለን፣ ሳይክል መንዳት እንችላለን፣ ወይ እንደዚህ ነገር ይዣችሁ ወጥቼ ወክ እናደርጋለን የሚለውን ነገር ልጆቹ እንዲያስቡ ማድረግ መቻል ከዛ ጋር በተገናኘ ሲሆን፣ አንደኛ የበዓሉም ቀን እንደምንፈልገው ተመግበው ሳይረብሹን በጥሩ ሁኔታ አሳልፈው እንዲያልቅ ይረዳል። እንደዛ ግን ካልሆነ ቤተሰብንም ያስጨንቃል። ለምሳሌ መከልከል አንችልም፣ ጣፋጩን ነገር መብላታቸው አይቀርም። በብዛት ደግሞ ይወስዱና በተፈጥሯቸው እንዴት ነው ቅብዝብዝ የማለት ነገርን እንዲያስከስት ያደርጋል ጣፋጩ መብዛቱ። ስለዚህ ይሄ ደግሞ የምግብ ፍላጎታቸውን ይቀንሳል፣ ተረጋግተው ቤት ውስጥ እንዳይቀመጡ ያደርጋል። ከዛ በኋላ ማታ ደግሞ በጣም ዲፕረስድ እንዲሆኑ ወይም ደግሞ ከነበሩበት ስሜት በጣም የወረደ ስሜት እንዲኖራቸው መነጫነጭ፣ ማልቀስ የመሳሰሉትን ነገሮች እንዲያስከስት ያደርጋል። ስለዚህ እሱን ለመግታት ይረዳናል ማለት ነው። ያው በዓሉም ገና ስለሆነ ከልጆች ጋር ብዙ ይገናኛል ማለት ነው። መልካም። እንግዲህ ቤተልሔም በሰፊው ግልጽ አድርገሽ ነግረሽናል። እንግዲህ ለዶክተር የሚሆን ሀሳብ ያነሳሻቸዋሉ። በተለይ እንግዲህ ከአእምሮ ጤና ጋር ተያይዞ አንዳንዴ ወደ ጭንቀትም ወደዚህም የሚመሩ ነገሮች ይኖራሉ የሚል የተነሳ ሀሳብ አለ። እሱን ከእረፍት በኋላ የምናየው ይሆናል። ውድ ተመልካቾቻችን፣ በበዓል አከባበርና ጤና ስናደርግ የነበረው ውይይት ይቀጥላል። ከአፍታ ቆይታ በኋላ እንመለሳለን።
ከቆይታችን ተመልሰናል። ዛሬ ውይይታችን የሆነው እንግዲህ የባለ አከባበርና ጤና በተመለከተ ነው። ወደ ውይይታችን እንገባለን። ዶክተር እንግዲህ እዚህ ጋር የምግብ ሂደቶችን ብቻ በዓልም ስናከብር እንግዲህ የመሰባሰቡ አብሮነቱ እንዳለ ይሆናል። ከዛ ውጭ ግን እንግዲህ ወይ በስራ ምክንያት ወይንም ደግሞ ባለን የጤና እክልም ብቻ አብሮ መሳተፍ ማክበር የማይቻልበት ሁኔታዎች ይኖራሉ። ይህ ሁኔታ ደግሞ እንግዲህ ሊያሳድርብን የሚችሉ ተጽዕኖዎች በተለይ ደግሞ እንግዲህ ከአእምሮ ጤና አንጻር ምንና ምንድን ናቸው? እንዲሁ ከአእምሮ የባለ አከባበር ሂደት ጋር የአንድ ሰው አእምሯዊና ማህበራዊ ጤና ተጠብቆ ከመቀጠል አንጻር የሚኖራቸው ግንኙነት ምንድን ነው የሚለውን በሰፊው ብታገልጽልን። ስለዚህ ቅድም እንዳነሳ ነው በዓል ሲባል ደስታ እናስባለን። በዛው ተቃራኒ ደግሞ የጭንቀትና የውጥረትም አንዳንዴም የድብርትምም መነሻ ምክንያቶችም ሊሆኑ ይችላሉ። በተለይ ይሄ ያደጉት ሀገሮች ላይ የሚሰሩ ጥናቶች እንደሚያመለክቱት ቢያንስ ከግማሽ በላይ 60% የሚሆኑ ሰዎች በዓላትን እንደሚጠብቁት በደስታ አያሳልፉም። በተቃራኒው ይሄ በጭንቀትና በውጥረት ነው በዓላትን የሚያሳልፉት። እና አንደኛው መንስኤ ተብሎ የሚታሰበው የውጭ ጉዳይ ነው፣ ፋይናንሻል ስትሬኑ ነው። ምክንያቱም በዓል ለማዘጋጀት በዓልን ለማክበር ስንዘጋጅ ቤት ውስጥ ከሚዘጋጁ ነገሮች ጀምሮ ቤት ውስጥ ከምናዘጋጀው ነገር ከምግብ ከመጠጥ ስጦታ ከምንሰጣቸው ነገሮች ለልጆች ለቤተሰቦቻችን ከምናዘጋጀው ነገሮች አንጻር ብዙ ለወጪ የሚዳርግ ነገር ነው። ስለዚህ ብዙ ሰዎች በዛ ምክንያት የባሰ ወይም ከፊት ከነበሩበት የአእምሮ ጤንነት ሁኔታ በባሰ ለጭንቀትና ለውጥረት ሊጋለጡ ይችላሉ። ይሄ ለሁላችንም ግልጽ የሆነው ነገር ነው። ከዛ ውጭ ግን በዓልን ስናስብ ኤክስፔክት የምናደርገው የምንጠብቀው ነገር አለ። ልክ በዓል ነው ሲባል ድባቡን የምንስለው በጣም ደስታ የተሞላበት ከሰዎች ጋር የሚኖረን የቤተሰብ መሰባሰብን እናስበዋለን። ና አንዳንዴ እሱንም ስናስብ ለጭንቀት ምክንያት ሊሆን ይችላል። ምንድነው አሁን መሰባሰቡ እንዲሁ ከርቀት ስናየው ኤክስፔክት ስናደርገው ጥሩ እንደሆነ ነገር እናስበዋለን። ግን አክቹዋሊ በዛ ሰዓት ተሰብስበው የሚኖረን ኢንተራክሽን ተሰብስበው የሚኖረን ግንኙነት ከቤተሰቦቻችን ጋር ጥሩ ካልሆነ ለጭንቀት መንስኤ ሊሆን ይችላል። ስለዚህ አንደኛው እሱ ነው። ስለዚህ ኤክስፔክት የምናደርገውን ነገር በተቻለ መጠን ማስተካከል ብዙ ጊዜ ይመከራል። ስለዚህ በዓል ስንል ምንድን ነው፣ በኢኮኖሚስት ምንድን ነው ማድረግ የሚችለው ነገር፣ ከሰዎችስ የምጠብቀው ነገር የሚለውን ብታሰብበት ጥሩ ነው። ከዛ ውጪ ለጭንቀት መንስኤ የሚሆነው ይሄ ኮሚትመንት ነው። ለበዓል ለመዘጋጀት ስናስብ ብዙ ነገሮች ፕላን እናደርጋለን። በጣም ብዙ ነገሮች ለከሌ ይሄን አድርጋለሁ፣ ለቤት ይሄን አድርጋለሁ፣ ይሄ እዚህ ቦታ ላይ ይሄዳለሁ፣ እንግዲህ ለበዓል ቀን ብቻ 3-4 ቦታ እንሄዳለን፣ እንደዚህ ነገሮች አድርገን ብለን እንደዚህ እናደርጋለን ብለን በጣም ብዙ ኮሚትመንቶች ይኖሩናል። እና ይሄ ብኩን የሚያደርጉ ኮሚትመንቶች ማለት ነው። ስለዚህ በዓሉን በትክክልም ደስታ ተሰምቶን ጥሩ ስሜት ተሰምቶን እንዳናሳልፍ የበዙ ኮሚትመንቶች የበዙ እቅዶች እንይዝና በነዛ ምክንያት ባክነን ባህሉን ጥሩ ስሜት እንዳይሰማን ይሄ በጭንቀትና በውጥረት እንድናሳልፍ ያደርጋልና ይሄ ከመደበኛው ከሁላችንም ከመደበኛው ሰዎች እንግዲህ ሊያጋጥመን የሚችል ነገር ነው። የአእምሮ ህመም ላለባቸው ሰዎች ትንሽ ለየት ይላል ይሄኛው። በዓል እንግዲህ ቅድም እንዳልነው መጠጥ አለ፣ ምግብ አለ፣ እንቅልፍ ማጣት አለ፣ ሌሎች ተጨማሪ ስትረሰሮች አሉ፣ የአእምሮ ህመም እንዲባባስ ሊያደርጉ የሚችሉ ማለት ነው። ስለዚህ እነዚህ ነገሮች ስላሉ ለአእምሮ ህመምም ትንሽ ለየት ይላል፣ ግን ለሁላችንም ለውጥረትና ለጭንቀት መንስኤ ሊሆን ይችላል። ስለዚህ ምንድነው የሚመከሩ ነገሮች አሉ። ለምሳሌ በዓል ፕሪዲክተብል ነው፣ መቼ እንደሚመጣ እናውቀዋለን። ከሁለት ወር ከሶስት ወር በፊት ፕላን ማድረግ የምንችለው ነገር ነው። ስለዚህ ፋይናንሻሊ በወጪ ደረጃ ለምሳሌ ቀደም ብለን ምን ምን ነገሮች ማሟላት እንችላለን የሚለውን መቆጠብም ካስፈለገ ሌላም ገንዘብ የምናገኝበት መንገድም ካለ ለዛ በአቅማችን ማድረግ የምንችለውን ማሰብ ነው። ስለዚህ ቀድሞ መዘጋጀት ይመከራል። በዛው ልክም ደግሞ ስንዘጋጅ ፕራዮሪታይዝ ማድረግ ቅድሚያ የሚሰጠው ነገርስ የቱ ነው። ሁሌ ለበዓል ሁሉም ነገር አሟልተን አንችለው እና በዓልም በዓል የሚያስመስሉት ግዴታ መኖር አለባቸው የምንላቸውን ነገሮች ለማሟላት ቅድሚያ ለነሱ መስጠት። ስለዚህ ከምግብም ይሁን ከመጠጥም ይሁን ከቤተሰብ ጉዳይም ቢሆን የትኛው ነው ቅድሚያ የሚሰጠው፣ በእኔ አቅም ለዚህ በዓል ምንድን ነው ማድረግ የሚችለው የሚለውን ቅድሚያ የምንሰጠው በተወሰነ መንገድ ስትረሱን የመቀነስ ጭንቀቱን ውጥረቱን የመቀነስ አቅም አለው። እና ልክ ከዚህ ጋር በተያያዘ ፍጹም መሆን የለበትም የምናክሩበት መንገድ የዛሬ ዓመት ብዙ ነገር አሟልተን ሊሆን ይችላል
እዚ ዘንድሮ ይሄን ባል ስናከብር ልክ እንደባለፈው ሙሉ ወይንም ፍጹም ይሆናል ብለ መጠበቅ የለብን ማን ይሄ ኢምፐርፌክት ይሆናል ብሎ መጠበቅም ያንን መቀበልም አስፈልጊ ስለዚህ ካግማችን በላይ መወጠር በጣም ኤክስቴንድድ እንዳይሆን ምንድነው የምንችለው ስለዚህ በቃ የጎደለው እንደጎደለ አምነን ተቀብለን ሌላ ጊዜ መስተካከል የምንችለው ነገር እንዳለ አምነን በዛ መንገድ بنናስበው የተሻለ ይሆናል ከዛ ውጪ ብዙ ጊዜ ይሄ ለውጥረትና ለጭንቀት የሚዳረጉት ብዙ ጊዜ ቤት ውስጥ ያለውን ስራ በብቻነት የሚወጡ ሰዎች ናቸው ታዲያ እናቶቻችን እህቶቻችን አንዳንዴ ስራው ላይ ዝግጅቱ ላይ በጣም ትኩረት ይደረግና በትክክልም ባሉን ኤክስፒሪንስ ያሩ ባሉን ይሄ ደስታውን ጥሩን የምዝናናት ስሜቱን ሳያገኙት በስራና በውጥረት በድካም ያልፋል ባልና እነዚህ ሰዎች ሁሌም ትኩረት ማግኘት ይኖርባቸዋል ስለዚህ ኃላፊነት የሚሰጣቸው ሰዎች በተቻለ መጠን ቤት ውስጥ ያለውን ኃላፊነት ሼር ማድረግ ይቻል መጋራት ይቻል የሰዎችን ድካም መቀነስ አብሮ ያሉን ሰዎችን ድካም መቀነስ ብንችል በጣም ጥሩ ይሄ ውጥረቱን ለመቀነስ ይረዳል ከዛ ውጪ እንቅልፍ ነው እንግዲህ ባል ሲመጣ ብዙዎቻችን እንቅልፍ እናጣለን እንግዲህ የተወሰነ ቀናት ቀደም ብሎ በዝግጅቱም የባሉም ቀን እንቅልፍ ማጣት ይኖራልና እንቅልፍ እንግዲህ ላይምሮም ላከለውም ጤና መሰረታዊ የሆነ ልክ እንደምግብ ኃይል እንደምናገኝ ሁሉ በእንቅልፍ ታደሰን አይምሮአችንም አካላችንም ታደሶ ስለሚነሳ መሰረት ተሰምሮበት በትክክል ረፍት በቂ ረፍት ማግኘት ላይ ትኩረት ማድረግ ይኖርበታል ስለዚህ ሁላችንም ባል ስናከብር በቂ ረፍት ማግኘት እንዳለብን ትኩረት ማድረግ ሌላ በጣም ኢምፖርታንት ነው ተቃሚው ነገር ባላንስ እናከረው በተለይ ከውጥረትና ከጭንቀት ጋር ተያይዞ ማጋራት መልካምነት ለሰዎች በጎ መሆን የሚለው ነገር በጣም እንግዲህ እየተለመደ መጥቷል አሁን ላይ ሰዎች በደንብ ያረጉት ነው ስለዚህ ለሰዎች ማረግም ለራስም በጎ መሆንም ደግሞ አስፈልጊ ነው ለሰዎችም እንደምናስበው ለራሳችንም ስለዚህ ስለባላ ስናከብር ለቤተሰብ ይሄን ላድርግ ለልጆቼ ይሄን ላድርግ ለዚህ ቦታ እንደዚህ ላድርግ ሚሊዮን ማሰው ጥሩ ሆኖ ለራስስ ደግሞ ሚሊዮን ራስን ከመንከባከብ አንፃር ራስን ከመጠበቅ አንፃር አስፈልጊ ነው ስለዚህ በቂ ረፍት ማግኘት በበቂ ሁኔታ ምግብ መመገባችንን በበቂ ሁኔታ ረፍት ማግኘታችንን እርግጠኛ መሆን አለብን ልክ ለራሳችን መልካም ስንሆን በጎ ስንሆን ስለሰዎችም ማሰብ እንችላለን ስለዚህ ለሰዎች በጎ ስንሆን እንግዲህ ከሰማይ የምናገኘው ዋጋ እናቀዋለን እዚህም በምድርም ደግሞ ደስተኛ የሆኑ ሰዎች ለሰዎች የሚሰጡ ሰዎች ናቸው ብዙ በጥናትም የሚረጋገጥ ነገር ስለሆነ ደስተኛ ለመሆን አንደኛው ነገር አንደኛው ግብአት መልካም መሆኑ በጎ ማድረግ ነው ስለዚህ በዙሪያችን ያሉ ሰዎች አሉ የኛም መልካምነት የኛም በጎነት የሚጠብቁ የሚያስፈልጋቸው ስለዚህ ለነዛ ሰዎች መልካም በማድረግ በጎ በመሆን የራሳችንን ደስታ ማግኘት እንችላለን ከውጥረትም ከጭንቀትም መቀነስ እንችላለን ከዛ ሁሉ እንግዲህ ሆልዴይ ብሉስ የሚባል ማለት የድባቴ የድብርት ህመም አይነት አለ ያው ሙሉ ለሙሉ የአእምሮ ህመም ነው ብለን ባንወስደው ግዛዩ የሆነ የመደበት የማዘን ተስፋ የመቁረጥ ስሜት ውስጥ ሊገባ ይችላል ሰዎች ቅድም ባል ነው ውጥረት የተነሳ ማለት ስለዚህ እነዚህ አጋጣሚዎች ሲኖሩ አስፈላጊው ነገር አይምሮአችንም ሰውነታችንም ማዳመጥ ይኖርብናል ቀደም በተለይ ማንሳለሽ ምንበላው ምግብ ደስታ ሊሰጠን ባሉን ድባቡን እንዲያሳምርልን ካልተስማማን ጤና የነሳን ከሆነ ያኔ ሰውነታችንን ማዳመጥ ይኖርብናል ይሄ ነገር ልክ አይደለም የሚለውን ግንዛቤ መስጠት አይምሮአችንም እንደዛ ነው ረፍት ካላገኘን ቅልፍ እየተኛን ካልሆነ ብዙ ውጥረት ካለ ጭንቀት ካለ አይምሮአችንም ሰላም አይሰጠንም ስለዚህ ያኔ ቆም ብሎ ማዳመጥ ምንድነው የሆነ ያለው ስለዚህ የተበላሸ ነገር ከሆነ ለማስተካከል ጥረት ማድረግ ይፈልጋል ማለት ስለዚህ በባል ሰሞን የሚያጋጥሙት ውጥረትና ይሄ ጭንቀትም የድባቴም ብዙ ዘላቂነት ያለው ለከፋ አእምሮ ህመም የሚዳርጉ ነገሮች አይደሉም ብዙ ጊዜ ግዛዩ ናቸው የባል ስሜቱ ካለፈ በኋላ ወደ ነበረበት የሚመለስ ቢሆንም ያን ጊዜ ግን በእንደዚህ አይነት ስሜት ውስጥ እንድናሳልፍ አይመከርም ባል ስናስብ ደስታ ስለሆነ ደስተኛ ለመሆን በተቻለ መጠን ቅድም ያልናቸውን ነገሮች ለማድረግ መሞከሩ የተሻለ ነው መልካም እንግዲህ እኛ ደግሞ እንደ እምነታችን እንደ ኦርቶዶክሳዊ እምነታችን እንግዲህ በዓልን የምናከብርበት የራሱ መንገድ አለው በእርግጥ እንግዲህ ጾመን መጨረሻው ቅዳሴም እንግዲህ ሄደን እንግዲህ ቅዱስ ቁርባንን ከተሳተፍን እንዲሁም ደግሞ ከመጣንም በኋላ እንግዲህ እንደ ቅዱስ ቃሉ ተግባራዊ ነገሮች እናረጋቸው የተራበውን ማብላት ሄዶ መጠየቅ እነዚህ ነገሮች እንግዲህ ለራሳችንም ውስጣዊ ደስታም ከመፍጠርም አንጻር መንፈሳዊ ዋጋንም የሚያሰጡን ማህበራዊ እሴቶቻችንን የሚያዳብሩ ናቸው እንግዲህ የግድ ሆነና ለምሳሌ ብቻችንን እናሳልፍ ከሆነ
ቀድም ከተቀስቀስካቸው ነገሮች በተጨማሪ ሊፈጠሩብን የሚችሉ እንግዲህ የአሉታዊ ስሜቶችን እንዴት መቀነስና ማስወገድ እንችላለን? እንዴት አንድ ነጥብ ብትጠቅስልን? እውነት ነው ባልን ብቻ እንደማሳለፍ ለብዙ ሰው ከባድ የሚሆን ነገር ያለ አይመስለኝም። በብዙ ምክንያቶች ባልን ብቻችን ልናሳልፍ እንችላለን። ይሄ በአካላዊ ርቀት ምክንያት የተለያየ ቦታ በስራም በምን ማጋጣሚ ሊሆን ይችላል። በዙሪያችን የምንወዳቸውን ሰዎች በሞትም በሌላ ምክንያት ልናጣ እንችላለን። በዛ አጋጣሚ ብቻችን ልንሆን እንችላለን። ስለዚህ ባልን ብቻችን ብቻቸው የሚያከብሩ ሰዎች ብዙ ጊዜ ጥሩ ስሜት ላይ አይሆኑም። የበለጠ ወደ ድባቴው የሚሄድ ነገር አለ። ከዛ ውጪ ደግሞ በዓል ስናከብር በተለይ በቅርብ ጊዜ የምንወዳቸውን ሰዎች ወይ በቅርባችን ያሉ ሰዎች በሞት ያጡ ሰዎች በዓል ትንሽ የእሱ ስሜት ላይ ትንሽ ከፋ ይላል። ይሄ መከፋቱ ስሜት ትንሽ ገዘፍ ይላል። በተለይ ቅርብ ጊዜ በሞት ያጡ ሰዎች ካሉ ማለት ነው። የአኒቨርሲቲ ሪያክሽን የምንለውም ነገር አለ። በዓል ከሰዎች ጋር መሰባሰብን አይደለም የምናስበው። ስለዚህ ብዙ ጊዜ የጎደለውን ሰው ያጣነው ሰው ላይ ትኩረት ልናደርግ እንችላለን። በዓል ሲመጣ ማለት ነው። ስለዚህ መጥፎ ስሜት እንዲሰማ ሊያደርግ ይችላል። ግን እነዚህን እንዳሉ ሆኖ ማድረግ የምንችላቸው የተወሰኑ ነገሮች አሉ። ስለዚህ አንደኛው ነገር ብቻችንን የእውነት ብቻችንን ከሆንን ያን አክሴፕት ማድረግ ብቻዬን፣ ስለዚህ በዓልን እንዴት ላሳልፍ የሚለው ፕላን ማድረግ ይቻላል። ከነዛ ውስጥ አንደኛው እንግዲህ ብቻችን ብቻችን አንሆንም። ያው ቤተሰብ ባይኖርም በዙሪያችን ሰዎች ይኖራል። ጎረቤቶች አሉ፣ ጓደኛ፣ የስራ አጋሮች አሉ። ስለዚህ እነዚህ ሪሶርሶች እነዚህን ሰዎች ለመጠቀም ጥረት ማድረግ ነው። ስለዚህ ለምሳሌ ሌሎች ሰዎች እንዲጠሩን ቢጠሩና እነሱ ጋር ብናሳልፍ ጥሩ ነው። ግን ያ ባይሆን ለምሳሌ ቤት ውስጥ በተቻለ መጠን ለሁለት ሰውም ለሶስት ሰውም አዘጋጅቶ ጎረቤትም ጓደኛም ጠርቶ ከሰዎች ጋር ለማሳለፍ መሞከሩ አንደኛው ነገር ነው። ከዛ ውጪ ብቻችን መሆን የጊዜም የሪሶርስም ነጻነት የተወሰነ መንገድ ይሰጣል። ተጨማሪ ኮሚትመንቶች፣ ኃላፊነቶች ስለማይኖሩት ማለት ነው። ስለዚህ ይህን ነጻነት ለተሻለ ነገር ማዋል፣ ቅድም አሁን ስለ በጎነት አውርተናል፣ ለሰዎች መልካም ስለማድረግ አውርተናል። ና ለምሳሌ የሚታዩ የሚጎበኙ ሰዎችን በበዓል ጊዜ የሚፈልጉ ሰዎች አሉ፣ ድርጅቶች አሉ፣ የአረጋውያን መጦሪያ፣ የህጻናት ማሳደጊያ ማዕከላቶች አሉ። ና እነዛ ቦታዎች ለመጎብኘት እነዛ ቦታዎች ላይ ለማሳለፍ ጥረት ማድረግ ጥሩ ነው። ያኔ ከሰዎች ጋር ስናሳልፈው ደግሞ ደግ መልካም ነገር እያደረግን ስለሆነ እያሳለፍን ያለ ነው። ይሄ የመከፋት የማዘኑን የብቸኝነቱን ስሜት እየቀነሰ ይመጣል ማለት ነው። ከዚህ ጋር በተያያዘ ይሄ በቅርብ ሰዎችን በሞት ያጡ ሰዎች ቅርብ የምንወዳቸውን ሰዎች በሞት ያጡ ሰዎች በዓል ሲመጣ ቅድም እንዳልኩት የመከፋት የማዘን ስሜት ትንሽ ሊበረታ ይችላል እና ምክንያቱም ይሄ መሰባሰብን ስለሚያስታውሰን በዓል፣ ስለዚህ ከሌ ጎደለ የሚል አይነት ስሜት ስለሚፈጥር ማለት ነው። እዚህ ላይ የሚመከረው ያን ሰው ለመርሳት ወይም ያለፈውን ሰው ላለማስታወስ ጥረት ማድረጉ ሳይሆን በተቻለ መጠን ትኩረት የምናደርገው ትውስታው ላይ ማጣታችንን ሳይሆን በነበረበት ጊዜ የነበረውን ፖዚቲቭ ጥሩ ግንኙነታችን እዛ ላይ ትኩረት ማድረጉ የተሻለ የሆነ በእርግጥ ያው መመለስ የማንችለው ነገር ነው፣ ጎድሏል። ግን ጎዶሎነቱ ላይ ሳይሆን ትኩረት መደረግ ያለበት በጊዜው የነበረው መልካምነት፣ በጋራ ስናሳልፍ የነበረውን ነገር የሳቅን ደስ እያለን እንድናስታውሰው እዛ ላይ ትኩረት ማድረጉ የተሻለ ነው። መልካም። እንግዲህ ዶክተር የብቻችንን የምናሳልፍ ከሆነ ያው በጎ ነገሮችን በማድረግ ማሳለፉ የራሳችን ውስጣዊ መልካም ስሜቶችን ይፈጥሩናል። እንግዲህ የበዓል ቀን እንግዲህ መጎብኘት የሚፈልጉ አረጋውያን፣ ህጻናት፣ እርዳታ የሚሹ በእርግጥ አሉ። ከእነሱ ጋር ስናሳልፍ እኛም ደግሞ ውስጣችን ሰላማዊ ሁኔታዎች ይኖራሉ። እንዲሁም ደግሞ መርሃ ግብራት፣ የተለያዩ መርሃ ግብራት ይኖራሉ። በተለያዩ አብያተ ክርስቲያናት ላይ እንደዚህ የበዓሉን የዕለቱን ፕሮግራሞችን የሚዘክሩ ና እዛ ላይም ራሱ መሳተፉ ለራሳችንም ጥሩ የሆነ ዋጋ ይኖረዋል። እንግዲህ እዚች ላይ ይሄኛውን አእምራዊ ጤናውን ና ማህበራዊ ጤናውን በዚህ እናያዘው ና ወደ ከአመጋገብ ሂደቶች ጋር ተያይዞ ሊመጡ የሚችሉ እንግዲህ አለመስማማቶች ይኖራሉ። የምግብ አለመስማማት እንዲሁም ደግሞ እንግዲህ ብዙ በልተንም ሆዳችን ተወጥሮ እንደዚህ የሚኖሩ ነገሮች ይኖራሉ ና እነዚህን ከመከላከል አንጻር ቅድም ያነሳቻቸው ነጥቦች አሉ። በእርግጥ እንደ ተጠንቀቀንም እነዚህ ነገሮች ቢመጡ እንዴት አድርገን እንፍታቸው? ከዚህም ጋር ተያይዞ እንግዲህ እነዚህ ነገሮች ለመከላከል ማስወገድ ያሉብን እንደ ጎጂ ልምዶቻችን ካሉ ቤተልሔም እዚህ ላይ ሀሳብ ብትሰጪ። እንግዲህ ቅድም የጠቀስናቸው ህመሞች አሉ። ለምሳሌ የሆድ ቁርጠት፣ ያለመፈጨት ሂደት፣ ድባቴም የተባለው እነዚህ ችግሮች ይኖራል። ከምግብ ጋር በተገናኘ ይሄ ያለመፈጨትና ሆድ ቁርጠት የመሳሰሉት ከተከሰተ ምን ማድረግ እንችላለን የሚለው እኔ መጀመሪያ ምንድን ነው ራሳችንን ማዘጋጀት ነው። መጀመሪያ እንደዚህ አይነት ነገሮች እንዳይከሰቱ ቅድም የጠቀስናቸው ትንሽ የቅባት መጠናችንን እናሳንሶ መመገብ፣ መካከል ላይ ፍራፍሬዎችን መጨመር የመሳሰሉት ነገሮች ናቸው። ሁለተኛ ሰውነታችን እነዚህ ምግቦች
ቶሎ እንድንጠገብና የጥጋብ ስሜቱም ለረጅም ጊዜ እንዲቆይ የሚያደርጉ ናቸው። እና ግን እኛ የበዓል ጊዜ ሲሆን በተለምዶ ምን እናደርጋለን? ቁርስ፣ ምሳ፣ አራት የሚና ከዛም በላይ ደግሞ ሰው ቤት ስንጠራ ተደራርቦ መብላት እናዝወትራለን። እና የምግቦቹ ይዘቶች እንደዛ ስለማይፈቅዱልን በተቻለን አቅም የረሃብ ስሜት ሲሰማን ብቻ ለመመገብ መሞከር አንደኛው እና ቀላሉ መንገድ ነው። ይሄኛውን ከተገበርን ከዛ ሲርበን ደግሞ ቀጥሎ ሌላውን ምግቦችን መመገብ ማለት ነው። እነዚህ መንገዶች ሲሆኑ ሌላ አንዳንድ ችግሮች ካሰብናቸው በላይ ከፋ ብለው ሊሄዱ ይችላሉ። ስለዚህ የጤና ባለሙያ ጋር መሄድ ሊኖርብን ይችላል። በዓሉ አልፎ እንሄዳለን ብለው አንዳንድ ሰዎች ይተውትና መሆን ከነበረበት ደረጃ ትንሽ ከፍ ብሎ ይሄዱና ለሕክምናውም ትንሽ ኮምፕሊኬትድ ያደርገዋልና ሂደቱን በተለይ ብዙ ማስመለስ የመሳሰሉት ነገሮች የሚከሰቱ ጊዜ ዲሃይድሬትድ እንሆናለን። ሰውነታችን የሚያስፈልገውን የውሃ መጠን በብዛት ሳያገኝ ይቀርና ላልተፈለገ ራስ መታስ የመሳሰሉት ነገሮች ሊያጋልጠን ይችላል ማለት ነው። ስለዚህ እነዚህን ቅድመ ተከተሎች ማድረግ ቤት ውስጥ ደግሞ ለምሳሌ በጣም አለመፈጨት ሂደት ሲያጋጥመን ትንሽ ወክ ለማድረግ መሞከር፣ ትንሽ መመላለስ ቤት ውስጥ አንደኛው፣ ቀጥ ብሎ መቀመጥ ሁለተኛ። ምግቦች ራሱ ደግሞ አሉ እነዚህ ነገሮች ሊያፋጥኑ የሚችሉ ለምሳሌ እርጎ በተፈጥሮ እነዚህ የተፈጥሮ የባክቴሪያ ይዘታቸው ተዋሲያን ይዘቱ ቆንጆ ስለሆነ ስንወስዳቸው ይሄ አንጀት ላይ ያለን የመፈጨት ሂደት ትንሽ የማስተካከል አቅም አለው። ስለዚህ እሱን መጠቀም አንደኛው መንገድ ነው። ሁለተኛ ደግሞ ሲትረስ ፍሩትስ የምንላቸው ወይም ደግሞ ይሄ አሲድነት ያላቸው የፍራፍሬ አይነቶችን መጠቀም ለምሳሌ ብርቱካን፣ ሎሚ፣ አንዳንዴ ደግሞ ፓፓያና አናናስን መጠቀም ብንችል መሀል ላይ ለምሳሌ ቁርስ በልተን ቀጣዩ ምግብ ለመመገብ ስንፈልግ እቤት ያፈራውን ከነዚህ ፍራፍሬዎች አንደኛውን ወስደን ትንሽ እየዋካ አድርገን ተመልሰን መተን ብንመገብ ከቅድሙ በተሻለ ጨጓራችን ወይም ደግሞ ሰውነታችን ይህንን የመቀበል ሂደቱ ይቀላል ማለት ነው። ይሄ እነዚህ መንገዶችን መጠቀም እንችላለን። ከዛ ውጪ ደግሞ የምንመገብበት ሰዓት ላይ ቀጥ ብለን የመቀመጥ ሂደቱ ቀላል ነገር ይመስላል፣ ሰዎች ብዙ ጊዜ ትኩረት አይሰጡትም። ግን በተለይ ይሄ አቅሮ በአፍንጫ የመምጣት የመሳሰሉትን ነገሮችን ለመቀነስ እንዲረዳን በተቻለን አቅም ቀጥ ብለን ተቀምጠን ለመመገብ መሞከር ነው ማለት ነው። ቅድም ትንሽ እያወራን የነበረው የእንስሳት ተዋጽኦና ቅባትማ ያላቸው ምግቦች ነው። ግን ይሄ ሁሉም ቤት ላይ ይከናወን ይችላል እና ሌሎች ቤተሰቦች ላይ ደግሞ ቅድም ባነሳ በጎመን በሌሎች በድንች በምስር በምንም ወጥ ሊሆን ይችላል፣ እቤት ባፈራው መንገድ ሊሆን ይችላል። ተመልካቾቻችን እንዲያስተውሉት የምንፈልገው ምንድን ነው? ምግብ በራሱ ምግብ የሚባለው ይሄ ሂደቱ ደስታውን ያመጣል ነው እንጂ ምግቡ አይነቱ አይደለም የደስታውን አይነት የሚፈጥረው። ስለዚህ ትኩረታችን ወደዛ መሆን የለበትም ማለት ነው። አንዳንዴ ጭንቀት በራሱ የመፈጨት ሂደቱን ስለሚያስተጓጉል ይሄ ሳናስበው ከመግባላታችን ብቻም ሳይሆን ይከሰታል ብለን ያሰብናቸው እንዲህ ብናደርገው ይህንትን እንደዚህ ቢሆን ቅድም ዶክተር ያነሳቸው ችግሮች ምናምን መኖራቸው ራሱ የምግብ ፍላጎታችንን የሚቀንሳል፣ ለመፈጨት ሂደቱንም ትንሽ ሊያስተጓጉልብን ይችላል። ምክንያቱም የሆርሞናል ነገር ስለሆነ ሰውነታችን ተቀንጃጅተው ስለሆነ የሚሰሩት እሱም ችግር ሊፈጥር ስለሚችል ማለት ነው። ስለዚህ ምግቡ አይነቱ ሳይሆን ምግብ መኖሩ ባይኖርም ደግሞ ደስታ መኖሩ ወይም ደግሞ መጋራቱ ላይ ነው ትኩረት መሰጠት ያለበት ማለት ነው። ስለዚህ ከዙ አንጻር ማየት አንደኛው ጥቅም ሊሆን ይችላል። ከዛ ከምግብ እነዚህን ምግብ ራሳችንን ከማስተዋወቃችን በፊት ደግሞ ለምሳሌ የዋዜማው ጊዜ ምግብ መብላት የምንችልባቸው ዋዜማዎች ካሉ ለምሳሌ ፋሲካ ጾም ላይ ምናምን የገናም ላይ ላንመገብ እንችላለን። ግን መመገብ የምንችልባቸው ጊዜያቶች ደግሞ ሲሆኑ የቅባት እህሎች ለምሳሌ እንደነ ተልባ የመሳሰሉትን ነገሮች ቀደም ብለን ለመውሰድ መሞከር፣ ይሄኛው ሰውነታችንን በትንሹም ስለሚያስተዋውቀው ይሄ ለቀጣዩ ምግብ ዝግጁነትን እንዲያስተካ ሰውነታችን እንዲዘጋጅ ስለሚረዳው ማለት ነው። እነዚህን መንገዶች መጠቀም ይቻላል ማለት ነው። መልካም። እንግዲህ ሰውነታችንን ለማዘጋጀት ሊፈጠር የሚችለውንም ደግሞ ከምግብ ጋር ተያይዞ ሊመጣ የሚችለውን ጉዳቶች ለመቀነስ ይህን መሰል ነገሮችን ማድረግ እንችላለን። እንግዲህ ወደ ዶክተር እንመለስና የታወቀ ቅድም እንግዲህ ያላቸው በስራ ሁኔታ ወይም ደግሞ ባሉ ሁኔታዎች በዓልን ማክበር ብቻውን የሚያሳልፍ ሰው እንደዚህ ብለን ያየነው ምሳሌዎች አሉ። በተለይ ደግሞ እንግዲህ የአእምሮ ህመም
ያምሩ ህመም ያለባቸው ሰዎች ደግሞ ካሉ እንግዲህ በባህል ወቅት ማድረግ የሚገባቸው ተነቃቄ ካለ የሚመከሩ ነገሮች ምንድናቸው ምንም በታነሳለን። ጥሩ እንግዲህ የታወቀ ያምሩ የጤና ችግር ያለባቸው ሰዎች እና ህክምና ላይ ያሉ ሰዎች ባህል ሲመጣ ማድረግ ያለባቸው ተነቃቄዎች ከሁላችንም ማድረግ ካለብን ተነቃቄዎች ብዙ የተለዩ ነገሮች አይኖሩም። ግን ቅድም ካነሳሁት ውስጥ ለምሳሌ በጣም አስፈላጊው ነገር እንቅልፍ ነው። እንቅልፍ ማጣት ለብዙ የአእምሮ ህመም ችግሮች ለማገርሸት አንደኛው ምልክት ወይንም መንስኤ ሊሆን የሚችለው እንቅልፍ ማጣት ነው። ለምሳሌ የሽክለት ህመም ምንለው የባይፖላር ህመም ምንለው አንደኛው መገለጫው እንቅልፍ ማጣት ነውና ሰዎች በተለያየ ምክንያት በተለያየ አጋጣሚዎች እንቅልፍ ሳያገኙ 2-3 ቀናት የሚቆዩ ከሆነ ህመሙ የማገርሸቱ ነገር እርግጠኛ ይሆናል። የመደጋገም ነገር ይኖረዋል። የድባቴ ህመምም ሌሎች አእምሮ ጭንቀት ህመሞችም እንደዛው ከእንቅልፍ ጋር በጣም ግንኙነት አላቸውና እንቅልፍ ለአእምሮ ጤና መሰረታዊ ነገር አስፈላጊ ነገር ስለሆነ ሰዎች በቂ እንቅልፍ ማግኘታቸው እርግጠኛ መሆን አለባቸው። ሌላው ባህል ሲመጣ እንግዲህ ሰዎች የሚዘናጉት የመድኃኒት ጉዳይ ነው። ስለዚህ ባህል ስለሆነ በተለያዩ ምክንያቶች በስራ መብዛት የሚችላል በተለያዩ ጥረቶችም ባህልም ነው በሚልም ስሜት መድኃኒት ላይ የማይወስዱ ሰዎች ሊያጋጥሙ ይችላልና በሐኪም እስከታዘዘ ድረስ ይበቃል ወይም መቆም አለበት እስካልተባለ ድረስ በማንኛውም አጋጣሚ ባህልንም ጨምሮ ሰዎች መድኃኒታቸውን ማቋረጥ እንዳይሉባቸው ማወቅ ይኖርባቸዋል። ሌላው ቅድም ያነሳነው የመጠጥ ጉዳይ ነው። የአልኮል መጠጥ ይዘት ያላቸው መጠጦችን በተቻለ መጠን እንግዲህ በተለይ የአእምሮ ህመም ያለባቸው ሰዎች ሙሉ ለሙሉ ባይወስዱ ይመከራል። በተቻለ መጠን ከዛ ለመቆጠብ መጠንቀቅ ይኖርባቸዋል። የአመጋገብ ስርዓትን ቅድም እንደተባለውም ለተለያየ የሆድ ህመም ያጋልጣል። ብዙ ጊዜ የአእምሮ ህመም ያለባቸው ሰዎች ለአካላዊ ህመማቸው ብዙ ሰው ትኩረት አይሰጥም። በተለይ ከባድ የአእምሮ መቃወስ ህመም ያለባቸው ሰዎች አመመኝ ቢሉም ትኩረት ላያገኙ ይችላሉ፣ አካላዊ ህመማቸው ላይ ማለት ነው። እና ይሄ ስለሚያጋጥም በተቻለ መጠን ቤተሰብም ታካሚዎቻችንም ምግባቸውን ሲመገሙ በተቻለ ጥንቃቄ ቢሆን የተሻለ ነው። ከዛ ውጪ እንግዲህ ስለ አእምሮ ህመም ስናወራ አንደኛው ክፍል ስፒሪቹዋል የመንፈሳዊ ጤንነት ነው እና ሰዎች በተሻለ መንፈሳዊ እንቅስቃሴ ላይ ባሉበት መንፈሳዊ አገልግሎት ላይ ያሉ ሰዎች የተሻለ የአእምሮ ጤንነት ወይም የአእምሮ ደህንነት አላቸው። ስለዚህ የአእምሮ ህመምም ያለባቸው ሰዎች የሚመከረው አንደኛው ፓርት የስፒሪቹዋል ወይም የመንፈሳዊነት ስለሆነ መንፈሳዊ አገልግሎታቸው መንፈሳዊ ስራቸው ላይ ቢበረቱ መንፈሳዊ አገልግሎት ላይ መንፈሳዊ ግልጋሎት ላይ ቢሳተፉ ቤተክርስቲያን መሄድ፣ መጸለይ፣ ጾሙ እነዚህ ራሳቸውን የቻሉ የአእምሮ ጤና በማከምም ማገርሸትን በመከላከልም እንዲሁም ደግሞ እንዲሻሻል በማገዝም የራሳቸው አስተዋጽኦ ስላላቸው ሰዎች እንደውም በዚህ ጊዜ ከጾሙ ጋር የነበራቸውን ተሳትፎ በበለጠም በባህልም ጊዜም ከዛ በኋላ እንዲቀጥሉ ይመከራል። መልካም እንግዲህ ዶክተር የሰጠን ሀሳብ በጣም ጥሩ ናቸው። እንግዲህ የውይይታችንም ወደ መቋጫው እየመጣን ነው። እንግዲህ እንደው ከመቋጨታችን በፊት አንዳንድ እድል ስጥና የባህል አከባበር በተለይ እንግዲህ ያየናቸው የአእምሮ ጤናችንን ከመጠበቅ አንጻር እንዲሁም ደግሞ ከአመጋገብ ጋር ተያይዞ ልናስወግዳቸው የሚገቡ ነገሮች ናቸው። በይበልጥ እንደው እንዳጠቃላይ ግን መቀት የሌለበት መጨመር አለበት የሚለው ሀሳብ ካለ እንዲሁም ደግሞ መልካምነት ለመግለጽ እድሉ ልስጥና እንቋጫለን። ዶክተር ቅድሚያውን አንተ ልስጥ። መልካም ምኞት ከመግለጽ ጀምር ለመላው የኢትዮጵያ ሕዝብ የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ አደረሰም በዓሉንም ሁሌም እንደሚባለው የሰላም የፍቅር ያድግልን። አሁን ያለውንም የኮቪድም ችግር የሀገራችንም የሰላም የደህንነትም ጉዳይ እንግዲህ ከዚህ በዓል ጋር ተያይዞ ሁሉም ነገር ሰላም እንዲሆን ምኞቴን እገልጻለሁ። አሜን። እንግዲህ ይሁንልን ይደረግልን ብለናል። በተለይም ደግሞ መስጨምሪው ሀሳብ እሺ፣ እንግዲህ ሀሳቡን እስካሁን ያነሳ ነውን ለመሰብሰብ ከምግብ ጋር በተገናኘ በተቻለን አቅም ቅድሚያ ራሳችን ለማስተካከል መሞከር፣ ስንመገብ ቅባቶቹን ቀንሰን ለመመገብ መሞከር፣ የረሀብ ስሜት ካልተሰማን ቀጣዮቹን ምግቦች ላለመውሰድ መሞከር፣ ከዛ ውጪ ደግሞ ፍራፍሬዎችን በተለይ ደግሞ አብዝተን ብንጠቀም የዛን ሰዓት የሚጠቅመን ይሆናል። ለህጻናት ደግሞ ጣፋጮቹን ድሮም አለማስተዋወቅ ካስተዋወቅናቸውም ደግሞ በተቻለን አቅም መቀነስ ነገሩን በደንብ በዓሉን በደንብ በሰላም እንዲያከብሩ ይረዳናል። ከዛ ውጪ
ደስታ መንገልጽበት ነገር ግዴታ ምግም ሆነ የለበትም አንደኛው ነገር ነው እንጂ ብዙ የሚደረጉ ተግባራቶች ስላሉ እሱ ላይም ደግሞ ትኩረት መስጠቱ ለጽድቁም እንዲሁም ደግሞ ለአይምሮ ለስነንቦና የመረጋጋቱም በጣም ይጠቅመናል ማለት ነው። እነሱ ላይ ማተኮር እንችላለን። በመጨረሻ ለመላው የኦርቶዶክስ እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ፣ መልካም የበዓል ጊዜ ይሁንላችሁ ነው የምለው። አሜን። እንግዲህ መልካም በዓል ለሁላችንም ይሁንልን። ውድ ተመልካቾቻችን፣ የበዓል አከባበርና ጤና በሚል ርዕሰ ጉዳይ ስናደርግ የነበረው ውይይት በዚህ ተጠናቋል። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደትን በዓል ስናከብር መልካም ነገሮችንም እንደምናደርግ እንዲ ለጤናችን የሚገባውንም ጥንቃቄ ደግሞ እያደረግን በዓሉን በሰላም በጤና እንድናሳልፍ እግዚአብሔር ይርዳን። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሁላችንንም እግዚአብሔር አምላክ በቸርነቱ በያለንበት ይጠብቀን። ይቆያል። Thank you.